ግንኙነትን በፍጹም ወደ ኋላ አታድርጉ ኮምፕሮማይዝ አታድርጉ it's okay በቃ no በቃ ኃጢያት ካለ መጽሐፍ ቅዱስ ኃጢያት ሌላ መሰብክላችሁ ነገር የለኝም ሌላ የምነግራችሁ የለኝም ሌላ መሰባሰብ ያለን የተሰባሰብ ነው የኢየሱስን ስም ልንጠራ ነው ሐዋርያው ጳውሎስ እንዲያ አንድ ዕለት አለ ይሄ ዕለት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም ልጁ ብቻውን በቂ ከበቂ በላይ ነው አሜን ስንት ነው ታካል 195 ጊዜ ተደርጓል
ስለማ ስለ ክርስቶስ ስለ ተረዳው ማንነቱ ስለ እግዚአብሔር ያውነ 195 ጊዜ ተገው ስለ ክርስቶስ እንዴት ተሰባክ ስለ ክርስቶስ እንዴት ተገፋክ ስለ ክርስቶስ እንዴት ተረከፋክ ስለ ክርስቶስ እንዴት እንዲከተብሮባክ በተለይ በእኛ ዘመን ትንሽ ሆነ ነገር ልጅ ኩምታነካንካናል 195 ጊዜ ተገው እንዴ አውስ ቢጠብቀው መንግስተ ሰማያት ይላል እንዴ ለኛ የተሰጠን መንግስተ ሰማያት ይላል አውስ የገባው ኢየሱስ ይላል ለኛ የተገለጠው ኢየሱስ ይላል አንዱን ኢየሱስ ነው የተረዳ ስለዚህ ስለ ኢየሱስ 195 ጊዜ ተገረፉ ገረፉኛ ማይ ገረፍ ተመልከት ቁጥር 25 3 ጊዜ በብትር ተመታው አንድ ጊዜ በድንጋይ ተወገረ የድንጋይ ወግረው ደግሞ ቀላል እንዳይመስል እስጢፋኖስ በድንጋይ ወግረው ማርቆስ ደግሞ አውሎስም በድንጋይ ወግረው የሞተ መስሏቸው ወጥተው ይላል ወጥተው ከከተማ ወጥተው ደጅ ጥለው ከዛ በኋላ ደቀ መዛሙርቱ መጥተው አውሎስ የሞተ መስሎ ሲገቡ ብድግ ብሎ ያራገፈ ወደ እግዚአብሔር መንግስት በብዙ መከራ እንገባዘን ያስፈልገናል ብሎ ይሰብካል ሌሎችን ያስናል አንድ ጊዜ በድንጋይ ተወገረ ስለምን ስለሰረቃል ሰው ስላማ አይደለም ስላጭበረበረ አይደለም በመንግስታት ላይ ስለተነሳ አይደለም ስለ ክርስቶስ ስለ ብራዊነቱ አይደለም አንዳንዱ መከራ የሚቀበለው አሁን ስለ ዘሩ ነው መከራም የሚያሳየው ስለ ክርስቶስ ሳይሆን ስለ ዘሩ ነው ጳውሎስ ግን ስለ ክርስቶስ 3 ጊዜ በበትር ተመታ አንድ ጊዜ በድንጋይ ተወገረ መርከቤ 3 ጊዜ ተሰበረ ሌሊትና ቀን በባህር ውስጥ ኖረ ሶስት ጊዜ መርከብ የተሰጣ ሌሊትና ቀን ባህር ውስጥ ኖር ብዙ ጊዜ በመንገድ ሄደ በወንዝ ፍርሃት ገበሩ በወንበዴዎች ፍርሃት በወገኔ በኩል ፍርሃት በአህዛብ በኩል ፍርሃት በከተማ ፍርሃት በምድረ በዳ ፍርሃት በባህር ፍርሃት በውሸተኞች ወንድሞች በኩል ፍርሃት ነበረብኝ ወገኔ ምሎ አይሁዳዎች አዛብ ምሎ ደግሞ ካይሁዶች ያሉት በወንድሞች ወሸተኛ ወንድሞች ምሎ ደግሞ ሐዋርያት ሳይሆኑ ሐዋርያት ነብይ ሳይሆኑ ነብይ ነን እሚሉ ወሸተኞች የክርስቶስ ነን እሚሉ ያልሆኑ ወንድሞች ማለት ነው። በእነሱ በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበር። እንግዲህ ይሄ ሁሉ መከራ ያለፈበት ይሄንን ሰውዬ ከእግዚአብሔር ጋር ያጣበቀው ምንድን ነው? የሚያመልከው አምላክ ማወቁ ከጌታ ያለው ራእይና መገለጥ ነው። አስተውሉ፣ ስለ አምላካችን የምናውቀው ማንነት በእነዚህ መከራዎች ውስጥ አጽንቶ ያቆማል።